ሰላም እንዴት ናችሁ ውድ ጓደኞቼ? እንደተለመደው ዛሬም በሌላ ትምህርት ተገናኝተናል። ዛሬ የምናየው ዳይናሚክስ ላይ ወይንም መጨረሻ የዳይናሚክስ መጨረሻ ላይ ያሉ የተወሰኑ ጥያቄዎች ፎርስ፣ አክስለሬሽን፣ ማስ የሚል በዩኒት ቬክተር የተሰጡ ጥያቄዎችን ትንሽ እናያለን። እስከ መጨረሻው ድረስ ተከታተሉኝ። የመጀመሪያው ጥያቄ የምናየው አንደኛን ባለፈው አይተናል። ፓርት ዋን፣ ፓርት ቱ፣ ፓርት ስሪ እያልኩ ብዙ አሉ፣ በቪዲዮ ላይ ማግኘት ትችላላችሁ። ዛሬ የምናየው ቱ ሁለተኛን፣ ሶስተኛን፣ አንድ ሶስት ጥያቄዎች ኦልሞስት ማየት እንችላለን። እስከ መጨረሻው ድረስ ተከታተሉኝ። ለቻናል አዲስ ከሆናችሁ ሳብስክራይብ በማድረግ ቤተሰብ ይሁኑ። ከተመቻችሁ ላይክ፣ ለጓደኞቻችሁም ሼር ማድረግ ትችላላችሁ። ወደ ትምህርታችን እንግባ። ጥያቄ የመጀመሪያው ጥያቄ ኤ ቱ ኪሎግራም ኦብጀክት አንደርጎዝ አክሰለሬሽን ጊቭን ባይ ኤ ኢዝ ኢኳል ቱ ስሪ አይ ፕላስ ፎር ጄ ሜትር ፐር ሰከንድ ስኩዌር በዩኒት ቬክተር መልክ ተሰጥቶናል ማለት ነው። ፋይንድ ዘ ማግኒቱድ ኦፍ ሪዛልታንት ፎርስ የተሰጠው ምንድን ነው? ማስ ተሰጥቶናል። ማስ እዚ ኢኳል ቱ ማስ እኩል ይሆናል ስንት ተሰጥቶናል? 2 ኪሎ ግራም ተሰጥቶናል። 2 ኪሎ ግራም ዘን አክሰለሬሽን፣ ይሄ ደግሞ አክሰለሬሽን ተሰጥቶናል ማለት ነው። አሁን ምንድን ነው የምንፈልገው? ፋይንድ ዘ ማግኒቱድ ኦፍ ሪዛልታንት ፎርስ ነው የሚለው። ይሄ አክሰለሬሽን ነው፣ ይሄ ማስ ነው። በቃ እዚቹ ላይ መጠቀም እንችላለን። ዘን ፎርስ ማለት ፎርስ ኢዝ ኢኳል ቱ ማስ ታይምስ አክሰለሬሽን ነው። ፎርስ ታይምስ ማስ አክሰለሬሽን። ፎርስ ኢዝ ኢኳል ቱ ማስ ታይምስ አክሰለሬሽን ነው። ዘን ማስገባት ነው። ማስ ስንት ነው? 2። አክሰለሬሽን ስንት ነው? ይሄኛው ተሰጥቶናል ማለት ነው። ዘን እኩል ይሆናል 2 ሲባዛ 2 ኢንቱ 3 3 አይ ሲደመር ፎር ጄ ከዛ ሜትር ፐር ሰከንድ አለን መጨረሻ ላይ እናስገባለን። እኩል ይሆናል 2 ጊዜ 3 ዲስትሪቢዩት ማድረግ ነው። ምንም እናደርገው ነገር የለም። 2 ጊዜ 3 አይም በአይ ጄም በጄ ማለት ነው። 2 ጊዜ 3 ስድስት 6 አይ ሲደመር ፕላስ 2 ጊዜ 4 8 ጄ ይሄ ይሆናል ማለት ነው። ዘን ዩኒት ይሄ ፎርስ ነው። ኒውተን ማለት እንችላለን፣ አለበለዚያ ኪሎ ግራም ሜትር ፐር ሰከንድ ስኩዌር ሜትር ፐር ሰከንድ ስኩዌር ማድረግ እንችላለን። ይሄ ፎርስ ነው። አሁን እኛ የምንፈልገው ማግኒቱድ ኦፍ ይሄ ፎርስ ነው። ማግኒቱድ ኦፍ ፎርስ ነው። ማግኒቱድ ለማግኘት ደግሞ ማግኒቱድ ኦፍ ኤኒ ኳንቲቲ ማግኒቱድ ወይም አብሶሉት ቫሊዩ ማለት ነው። ፎርስ እኩል ይሆናል አንደር ስኩዌር ሩት ይሄን ስኩዌር ሩት አስገብቶ ኤክስን አይጄኬ ኤክስን በኤክስ ዋይን በዋይ ስኩዌር ማድረግ ማለት ነው። ይሄ ማለት ነው ስድስት ቺን ስኩዌር ቺን ስኩዌር ስናደርግ ስድስት አይ ስኩዌር ዝሆል ስኩዌር ማለት ነው። ከውስጥ አስገብተን ስኩዌር እናደርጋለን ፕላስ ስምንት ጄ ስምንት ጄ ስኩዌር ኬ ካለ እሱንም አስገብቶ ስኩዌር እናደርጋለን ማለት ነው። እዚ ጋ አይ ስኩዌር ባለፈው አይተናል። አይ ስኩዌር አንድ ነው።
جي سكويرم اندازو نو جي سكويرم اكود هنا عند نو كي سكويرم اكود هنا عند هي نزل ماستاوس نو مالت نو انجدي بك نزل ماستاوس نو زين اهون هن سكويرم نارك اندر سكوير روت ستست سكوير سنتنو سالاسا ستست اي سكوير عندنو بلاس شنو سمنتنا سمنت سكوير سنتنو سلسارات سلسارات يونان زن which is equal to under square root عراتنا ستست عصر زيرون صفان عندالن ستست ناسوس زتيزتين عند عصر زن ماتو يونان مالنو زن يندمو square root of 100 مالت سنتنو عصر نو عصر عصر نيوتن يونان مالن زن magnitude of force اي متان مالن سنتن ينجرسن የሪዛልታንት ፎርስ ኦር ሪዛልታንት ፎርስ አግንተናል ማስ ታይምስ አክሰለሬሽን አግንተናል ያም ይሄው ነው ማለት ነው ይሄ ማስ ታይምስ አክሰለሬሽን ነው ማግኒቱድ ደግሞ ይሄን ይመጣል ማለት ነው ሁለተኛው ጥያቄ በዚህ መልክ ጨርሰናል ማለት ነው ሌላ ሶስተኛው ጥያቄ እንቀጥል ሶስተኛ ጥያቄ ሶስተኛ ጥያቄ ማለት ይሄ ነው እንደነው a particle of mass 2 unit moves along a space curve defined by r which is equal to 40 square minus t cube along i minus 5t along j plus 40 t to the power of 4 minus 2 along k a position vector when r ተሰጥቶናል ማስ እዚህ ጋር ማስ ተሰጥቶናል እቺኛው ማስናት ሁለት ዩኒት የተባለችው ማስናት አር ደግሞ የፖዚሽን ኖርማል ተሰጥቶናል ሌላ የጠየቀው ምንድነው find the force acting on it at any time t in terms of t forceን ማግኘት አለባችሁ ወይንም አገኙ ነው የሚለው ስለዚህ እንዴት አድርገን እናገኛለን እንደምናቀው ፎርስ አሁንም ከላኛው ጋር ተያያዘ ነው ፎርስ እኩል ይሆናል ፎርስ ኢዝ ኢኳል ቱ ማስ ታይምስ አክሰለሬሽን ነው ይሄ አክሰለሬሽን ነው አሁን ግን የተሰጡት ነገሮች ከነዚህ ጋር ማገናኘት ነው ፎርስ በዚህ መልክ ነው እናገኘው ሌላ ደግሞ የፎርስ አገላለጽ እንደ ሁኔታው ነው እንጂ ቼንጅ ኦፍ ሬት ኦፍ ቼንጅ ኦፍ ሞመንተም ኦቨር ታይም ተሰብተብሎ ይሰራል ግን አሁን በፖዚሽን ስለተሰጠ ይሄኛውን ኢኳዥን እንጠቀም አሁን ምንድነው እናረጋው ማስ ተሰጥቶናል ይሄው ማስ ተሰጥቶናል አይፍ አክሰለሬሽን ነው እንፈልገው አክሰለሬሽን አሁን አልተሰጠን ባለው ሁኔታ ግን አክሰለሬሽን የምናገኝበት መንገድ አለ ለምሳሌ r ዝጋ ፖዚሽን ወይ ዲስፕሌስመንቱ ከተሰጠን ከዲስፕሌስመንቱ ቬሎሲቲ ማግኘት እንችላለን ከቬሎሲቲ ደግሞ አክሰለሬሽን ማግኘት እንችላለን ማለት ነው እንዴት ነው የሚለውን እንይ ለምሳሌ ይሄንን ቬሎሲቲ ኢኩል ይሆናል ከፎርሙላው ኦር ልክ እንትን እንዳገኘ ነው ማለት ነው ኢንስታንተነስ እንደምናገኘው ዳሪቬት ማድረግ ማለት ነው ምን ማለት ነው ቼንጅ ኦፍ ዲ ኦር ዲ ዳሪቬሽን ኦፍ አር ኦቨር ኢን ተርምስ ኦፍ ቲ ወይንም ኢን ተርምስ ኦፍ ቲ ዳሪቬሽን እናደርግ ማግኘት እንችላለን ማለት ነው እቺ አር ናት ዘን ምን ማለት ነው አሁን በአር ቦታ በዚህ በአር ቦታ ይሄን እናስቀባለን ማለት ነው ዘን ሲምፕሊ ዳሪቬሽን እናረግ ቬሎሲቲን እናገኛለን ነው ዳሪቬክ ማረክ ማለት ደግሞ አናቱ ለምሳሌ 2 ቢሆን እዚህ ጋር 2 ናት 2ን ከፊት ለፊት ማውረድ ከዛ ካናቱ ላይ መቀነስ ማለት ነው እንዴት አድርገን እናረገው ለምሳሌ ይሄን ዳሪቬሽን እናረግ እንደነደነ እናረገው 40 ስኩዌር እንዴት አድርገን ዳሪቬት እናረጋለን 2ን ከስር አናቱ ላይ ያለውን ፓወሩ ወደ ታች እናወርዳለን ከፊት ለፊቱ ዳይሬክት እናመጣዋለን ማለት ነው ዘን እኩል ታይምስ 40 ምንም እናረገው ነገር የለም ካናቱ ላይ ወይንም ከዛው ከፓወሩ ላይ ስንት እንቀነሳለን ሲቀነስ አንድ ማን እንደዚህ ያረግነው ደርቬት ምን አረገው ማለት ነው ይሄኛው ቺንጃውን ብቻ ደርቬት ማርቄ እንዳሳያችሁ 2 ታይምስ 40 ዘ ፓወር ኦፍ 2 እቺ ቲ ናት እሺ ቲ ናት እቺኛው ቲ ስኩዌር ማይነስ 1 ነው
አሁን 2 ሲቀነስ 1 2 ከዛ 40 ይመጣል ማለት ነው። ይሄን ማልቲፕላይ ስናረጋው እቺኛው ማልቲፕላይ ስናረጋ ስንት ትመጣለች? 2 ታይምስ 40 8 ቲ ይመጣል ማለት ነው። 8 ይመጣል ማለት ነው። ዘን ይሄ በእንደዛ አይነት መልክ ደርቤት እናረጋለን ነው። ኤኒዌይ በዚህ አርገን እንስራ። አሁን ሙሉ ደርቤት እናርገው 40 ስኩዌር ደርቤት እናርገው 2 ወርቴ እናወርዳለን 8 ቲ ይመጣል ማለት ነው። 8 ቲ ይመጣል። ማይነስ እንዳለንም እናረገው ምንም እናረገ የለም አሲትስ ይሄንንም ደርቤት እናረጋለን። ቲ ኪዩ ደርቤት እናረግ 3 ወርታችን እናወርዳታለን ዘን 3 ቲ ይመጣል ማለት ነው። 3 ቲ እንጽፋለን። ከዛ አናቱ ላይ ምንድነው ከሶስት ላይ አንድ ስንቀነስ 2 ይቀራል ማለት ነው። አሎንግ አይ አሎንግ አይ አለን ማለት ነው። ዘን ይሄኛውን ደግሞ ደርቤት እናረገው። ይሄን ደርቤት ስናረገው ቲ ብቻ ነው። ቴን ደርቤት ስናረግ ዘ ፓወር ኦፍ 1 ነው። 1 ሲቀንስ 1 0 ኤን ነምበር ቲ ዘ ፓወር ኦፍ 0 ደግሞ ማንኛውም ቁጥር ዘ ፓወር ኦፍ 0 ስንት ነው? 1 ነው ማለት ነው። እቺን ከያዝን 15 ደርቤት ስናረጋት እቺኛው ማለት ነው ስንት ትመጣለች? ኦኬ እዚሽ ጋር እንመልስና ማይነስ 5 ብቻ ትቀራለች ማለት ነው። አሎንግ ጄ አሎንግ ጄ አሁን ማን ቀረን? የኬ ብቻ ቀረን። ኬን ደግሞ ይሄን ደርቬ ስናደርገው 40 ዘ ፓወር ኦፍ እሺ ኬን ደግሞ ይሄን የኬን ደርቬ ስናደርገው ቲ ዘ ፓወር ኦፍ 4 40 ዘ ፓወር ኦፍ 3 ይመጣል ማለት ነው። ዘን ይሄ ኔጌቲቭ ቱ ደግሞ ኮንስታንት ሆነው ኮንስታንት ደሪቬ ስናረገው ምን ይሆናል? 0 ነው የሚመጣው። ፕላስ 0 ኦር ሶሪ ይሄ አያስፈልግም በቃ 0 ስለሆነ በቃ አያስፈልግም። ኦር ብጽፉትም ፕላስ 0 ኦር ኬ አሎንግ ኬ ብቻ ብሎ መጨረስ ነው የሚሻለው። ዘን አሁን ይሄን ምን አገኘን ማለት ነው? ቬሎሲቲ አገኘን ማለት ነው። አሁን አክሰለሬሽን ደግሞ እናገኝ። አክሰለሬሽን ማለት ደግሞ የምንፈልገው አክሰለሬሽን ማግኘት ነው። አክሰለሬሽን ኩሪናል አክሰለሬሽን ኩሪናል ዲቪ ኦር ደሪቬሽን ኦፍ ቪ ኢን ተርምስ ኦፍ ቲ ኦር ዲቲ ማለት ነው። ቲን እየተጠቀሙ ደሪቬት ማድረግ ማለት ነው። ይሄ ማለት ደግሞ እኩል ይሆናል ይሄንን ቬሎሲቲ ማለት ይሄ ነው። ይሄኛው ቪ ነው ሶሪ ማን ነው የሚቀረን? አክሰለሬሽን አክሰለሬሽን ደግሞ ዲቪ ኦቨር ዲቲ ነው። ይሄን ደሪቬት ስናደርገው ደግሞ አክሰለሬሽን እናገኛለን ማለት ነው። ዘን ኤት ቲ ማይ ይሄን ደሪቬ ስናደርገው ኤት ብቻ ይቀራል ማለት ነው። ኤት ማይነስ ስሪ ቲ ስኩዌርን ደሪቬ ስናደርገው ሁለት ጊዜ ሶስት ስድስት ስድስት ቲ ብቻ ይቀራል ማለት ነው። ቲ አሎንግ አይ ይሄ በማን ነው? በአይ እንደ ኢትዝ ነው እዚ ጋር አይ ያለን ማለት ነው። አሁን የጄን ደግሞ ደሪቬት እናደርገው ጄ ቲ የለውም ኢን ተርምስ ኦፍ ቲ ስለሆነ ወይ ኮንስታንት ሆኗል ማለት ነው። ኮንስታንት ዜሮ ስናደርግ ወይም ደርቤ ስናደርግ ሶሪ ደርቤ ስናደርግ ዜሮ ይመጣል ማለት ነው። ይህም ዜሮ ይመጣል። ይሄ ዜሮ ይሄ 40 ኪዩ ደርቤ ስናደርገው ስሪ ወደዚህ ወርዳ 3 ጊዜ 4 12 ቲ ዘ ፓወር ኦፍ 2 ይሆናል ማለት ነው። አንድ ዲግሪ መቀነስ ማለት ነው። በቃ በቀላሉ አሎንግ ኦኬ ይሄ ምንድን ነው? አክሰለሬሽን አገኘን ማለት ነው። አክሰለሬሽኑን ካገኘን አሁን የተጠየቀው ምንድን ነው? ፋይንድ ዘ ፎርስ አክቲንግ ኦን ኢት ነው የተባለው። ዘን አሁን ፎርስ ማለት ደግሞ ይታያችኋል ብዬ አስባለሁ። ደርቤ ነው እየጻፍኩ ያለው ዝም ብዬ ይታያል፣ ግን ይነበባል። ፎርስ ኢዝ ኢኳል ቱ ማስ ታይምስ አክሰለሬሽን ነው። አሁን ማስ ተሰጥቶናል። ማስ ማለት ስንት ነው? ሁለት ዩኒት ነው ተብሏል። ከዛ አክሰለሬሽን ደግሞ ይሄ ተሰጥቶናል። ዘን ማስገባት ነው። እኩል ይሆናል ሁለት ኢንቱ አክሰለሬሽን ማለት ደግሞ ይሄ ነው። ስምንት ሲቀነስ ስምንት ኦኬ ስምንት ሲቀነስ ሲክስ ቲ አሎንግ አይ አሎንግ አይ ፕላስ 12 ቲ ስኩዌር ነው ማለት ነው።
تي سكوير هي تلك براكيت نارغونا زهول ميازانو هولت معناتنا زين ولا جزي سمنت سنتنو ولا جزي سمنت اسرا سدست سيكنس اشنيوا سدستنات ولا جزي سدست اسرا هولت اسرا هولت تي هي بمعنى اقتاجانو ب اي اقتاجانو بلاس ሁለት ጊዜ 12 24 24 ቲ ዘ ፓወር ኦፍ ስኩዌር እችኛው አራት ናት። ዘን ፎርስ ማለት ይሄ ነው። ፎርስ ይሄኛው ነው ማለት ነው። ስንት ይሆናል? 16 ቲ 16 ቲ ኦር ሶሪ 16 ሲቀነስ 12 ቲ አሎንግ አይ ፕላስ 24 ቲ ዘ ፓወር ኦፍ ስኩዌር ዘ ፓወር ኦፍ 2 ይሄ ምንድን ነው ማለት ነው? يتفلقوا force in terms of time بتايم قلز وثني يتبعلو يهي force نو بقالة نوك هون جرس نو بقالة نو يتفلقوا لسوستنية وتياجي يهي نبرا final answer يهي نو يتفلقوا يهي نو سوستنية وجرس نو بقالة نو يهي مجرس شون find عراتنية تياجي find the force needed to accelerate a mass of 400 kg from velocity v initial هي تسطونال 4i minus 5j plus 3k meter per second velocity سلونا 2 v final of final velocity تسطونال 8i سيدمر 3j minus 5k meter per second in 10 second هوني چي time تسطي چي 10 second تينات ይሄ ማስ ነው 400 ኪሎ ግራም ማስ ነው። ይሄ ኢኒሻል ቬሎሲቲ ኦር ዩ ተሰጥቶናል። ቪ ፋይናል ደግሞ ቪ ኦር ቪ ይሄ ተሰጥቶናል ማለት ነው። የተፈለገው ማለት ነው ማን ነው ፎርስ ነው። አሁንም እንደተለመደው ሶሉሽን ፎርስ እኩል ይሆናል ፎርስ ኢዝ ፎርስ እኩል ይሆናል mass times acceleration ነው የምንሰራው። mass times acceleration ነው የምንሰራው። mass ተሰጥቶናል ይሄው 400 ኪሎ ግራም ተሰጥቶናል። acceleration ቀጥታ አይደለም የተገኘው ስለዚህ የተሰጠው ቀጥታ አይደለም acceleration እናገኛለን ማለት ነው። አሁን velocity ከተሰጠን initial velocity እና final velocity ከተሰጠን here is final velocity እንደዚህ እዚህ ጋር ደግሞ ማን አለ initial velocity አለ። አሁን ሁለቱም ከተሰጠን ታይም ካለን acceleration እንደዛ አድርገን ማግኘት እንችላለን። acceleration is equal to change of v or velocity ማለት ነው over change of t change of t ወይንም change ማለት ሁልጊዜም ከመጨረሻው ሲቀነስ የመጀመሪያው ማለት ነው። ይሄ ማለት change of v ስንዘረዝረው ፋይናሉ v እንበለው ለምሳሌ ፋይናል ማለት ነው። ሲቀነስ ኢኒሻሉን u ብንል u over t ሁለት ከተሰጠን t final minus t initial አድርገን መስራት እንችላለን። አንድ ብቻ ወይ ከተሰጠን አንዱ ብቻ አድርገን እንወስዳለን ማለት ነው። ወይንም initial እንደ 0 ተቆጥሮ ማለት ነው። ዘን አሁን ማስገባት ነው ማለት ነው። v v ወይ final እቺ v ነው ይያቻለሁ። እቺኛዋ v ናት እቺኛዋ ደግሞ u ናት። v ስንት ተሰጥቷል? 8i ኦኬ እዚህ ጋር እናስጠጋው ትንሽ እዚህ ጋር ለቦታ እንድመቸን ጠጋ እናርግ ነው ወደኋላ። ዘን acceleration which is equal to final v ማለት ስንት ነው? 8i 8i plus 3j 3j ይሄኛው ማለት ነው minus 5k ይሄ ምንድነው ኢኒሺያል ሶሪ ፋይናል ቬሎሲቲ ነው። ከዛ ማይነስ አሁን ደግሞ ማን እናስገባለን? በዩ ቦታ ማን እናስገባለን? ይሄን እናስገባለን ማለት ነው። 4 አይ ማይነስ 5j ፕላስ 3k
3K متر بير سكند ده هو لوتوم يا ممكن ده يا استوصو تايم ده مو سنت نو 10 سكند 10 سكند زين اهون مقنص نو وي هند سيرفيس ما راك نشلالن اكل هنال اكل هنال سمنت اي سيكنس اتشينيو سيكنس سيكنس لازم شنو سيكنس تارا قالي تشين بلاس تارا قالي تشين ماينس ولا ديستربيس تارا تشين ماينس تارا قالي ديستربيس النارا قالتنا زجا ماينس يونا نورمال قالتنا زين ما كنس سمنت اي سيكنس فور اي سنتي كارال فور اي كارال سوري اي ولا زي زورج اي شي اي بوزيتيف نو سمنت اي سيتمر امست اي سوري جين كجيكا اتشينيوا جير لتشم كجيكا اتشين كجيكا اين كايغا كين دغمو كمانغا ككيكا انا من سارا معناتنا اهو 3 جي نيجاتيف تاي نيجاتيف بوزيتيف نو ام سيتمر امست جي 8 جي سيتمر 8 جي 8 جي اشي እዚህ ጋር ስንት ነው 5k ነው ኔጌቲቭ 5k ነው እዚህ ጋር ደግሞ ስንት ነው ማይነስ 3k ነው ስንት ይሆናል ኔጌቲቭ 8k ይሆናል ማለት ነው 3 8 k ይመጣል ማለት ነው ይሄ ምንድነው አሁን አክሰለሬሽን አገኘን ማለት ነው መጨረሻ ላይ ኦቨር ታይም አለችን 10 10 ዲስትሪቢዩት ማድረግ እንችላለን እኛ ኦር አስሯል ለሁሉ ማረግ አራት ጊዜ አራት ሲካፈል 10 በሁለት አንድ በሁለት አምስት ኦር አንድ አምስተኛ ማለት ነው አንድ አምስተኛ አይ ሲደመር በሁለት አራት በሁለት አምስት አራት አምስተኛ አምስተኛ ጄ እዚህ ጋር ደግሞ ሲቀነስ አሁንም 4 5ኛ k ኦር ኮመን ማውጣት እንችላለን እኩል ይሆናል 1 5ኛ ወተን 5ኛ into እዚህ ጋር ስንት ቀረን a ያለን ሲደመር 4j ያለን ሁለተኛው ላይ 4j ሲቀነስ አሁንም 4 k ይሄ ምንድነው አክሰለሬሽን አገኘን ማለት ነው እሺ አሁን ምንድነው የቀረን ፎርስ ማግኘት ነው ማለት ነው ፎርስ እናገኝ ደግሞ እንዴት አድርገን እናገኘው እሺ እሺ አሁን ፎርስን እናገኝ አክሰለሬሽን አግኝተናል ይሄ አክሰለሬሽን ነው ዘን አሁን ፎርስ በቀላሉ ማግኘት እንችላለን ፎርስ ኢዝ ኢኳል ቱ ማስ ታይምስ አክሰለሬሽን ማስ ስንት ነው 400 ኪሎ ግራም አራት መቶ ኪሎ ግራም ኢንቱ አክሰለሬሽን ስንት ነው አንድ አምስተኛ ኢንቱ አይ ፕላስ ፎ ሶሪ አይ ፕላስ ይችኛው አይ ናት ፕላስ ፎር ጄ ይችኛው ጄ ናት ማይነስ 4k ይሄ ምንድነው ማባዛት እንችላለን አሁን ማለት ነው ማቃለል እንችላለን ለምሳሌ እቺ ማባዛት ስለሆነ በ5 1 40 በ5 8 80 ይቀራል ማለት ነው which is equal to
ثمانية eighty into i plus 4j تنو أراتنا i plus 4j minus 4k يمتعلم أن هون distribute مارك ماسكة باتي جالان which is equal to سمانيا جزي i سمانيا i plus أرى جزي سمن سلاسة أولتنا سلاسة أولت سرتي تو مالتنا زيرو أعلن سوس موتو هاي انت مالتنا جي اش ماينس هون مارا جزي سمنت سلاسة أولتنا سلاسة أولت كذا زيرو أعلن كي ايه من يونال مالتنا مجرى شالاي فورس سلوهنا كيلوغرام متر بير سكند سكوير وينم نيوتن يونان مالتنا اي which is equal to force اي نيو فورس نو فورس بند زاينه ملك يونان مالتنا مجرشاو ملسو هنا مالتنا ይህን ይመስላል የዛሬው ጥያቄያችን ግልጽ እንደሆነላችሁ ተስፋ አደርጋለሁ መልካም ጊዜ